ለመንግስቱስ ይነሳ ለምሳሌ ከመንግስቱ ራሱ የዜጎችን ተዛውሮ መኖር ንብረት ማፍራት የሚደግፍ ቢሆንም ነገር ግን ደግሞ በዛ ልክ ደግሞ ክልሎችን አፈርጥሞ ከክልል ዞር በለልኝ በሚል ብዙ መከራ ነው የታየው በተለይ ጥቂት አመታት ውስጥ የሚታየው ነገር እንደፈለግን ተዛውሮ በየትኛውም ክልል በሰዎች ኦሮሚያን ብቻ እጃቸውን ይጠቁሙበታል እንጂ አማራ ክልልም ለትግራዮች የሚመች ሁኔታ የለም። እኛም መቀሌ ሄደን የደረሰብንን ያስታውሳሉ አንድ ጊዜ። ኦሮሚያ ውስጥ እንደዚሁ በማንነት መፈናቀሎች አሉ። በደቡብም እንደዛው እና የዚህ መፍትሄ መጨረሻው ምንድን ነው? ይሄ ጉዳይ ህገ መንግስቱ ተዘዋውሮ በሚፈልጉበት ሁኔታ ንብረት ማፍራት የሚቻልበትን የደነገገ ቢሆንም ዘመናዊ ሆኖ አሜሪካን ሀገር ከስቴት ስቴት ሰዎች የኑሮ ሁኔታውን እስከቻሉት ድረስ እየተዘዋወሩ ጉዳቸውን እየቀለሱ መኖር ይችላሉ። በአንዳንድ ከተሞች ውድ ናቸው። ምናልባት የሚያስጨንቃቸው የዛ ውድ ከተሞች ጉዳይ አፎርድ አድርጋለሁ አላረግም ካልሆነ በስተቀረ በማንነቴ ወይ ደግሞ ከክልል ይሄን ውጣልኝ ባላለው በሚል አይደለም። አሁን ግን ኢትዮጵያ ውስጥ በሙሉ በሚባል ሁኔታ ሁሉም የራሱን ክልል ይዞ እንደ ባዳ መቆጠር እንደ እንግዳ መቆጠር እንግዳ ሳልሆን የሀገሬ ህዝብና ሀገሬ ሆኖ ሳለ በዛ በመዘዋወርበት ንብረት በማፈራበት ሁኔታ እንደ ባዳ መቆጠር ለንብረት ይሰጋለው እዛቹ አካባቢ ላይ ተተክዬ እንደኖር ብቻ የሚያረግ ነገር ሆነና የዚህ ነገር መጨረሻ ምንድነው? አቶ ሊዱ ይሄ ችግር አለ ነገር ግን ኤግዛጀሬት ነው ቢየንም ወስደው የመንቀሳቀስ መብት የሚባለው ሰሜኖች ወደ ደቡብ መተው ለመስራትና ለማፍራት ሲጣደፉ እናያለን እንጂ ደቡቦች ወደ ሰሜን አይሄዱም። በተለይ ኦሮሚያ ነው እንግዲህ ትኩረቱ። ኦሮሞ ደግሞ አማራ ክልል የለም ከዚህ ሄዶ ንብረት አፍርቶ እየኖረ ያለ በጣም ጥቂት ነው ካለ ትግራይማ እስከ ቅንድ ጭራሹ ያሉ አይመስሉኝም። እና ይሄ አንደኛውን ፌቨር የሚያደርግ የፍልሰት ሁኔታ መሰረቱ ምንድን ነው ብለን መጠየቅ አስፈላጊ ይሆናል። ስልጣን ነው። ስልጣን ስላልተስተካከለ አንዳንዱ ይፈልሳል አንዳንዱ ደግሞ ይፈልስበታል። እና ይሄ አሁን በህብረ ብሔራዊ ፌዴሬሽን ጅማሮ ላይ ነን። ህብረ ብሔራዊ ፌዴሬሽን እና ዲሞክራሲ ማገናኘት ጅማሮ ላይ ነን። ገና አልተለማመን ነው። ዛሬ ያለፉት 27 30 ዓመታት ብንወስድ የወያኔ የበላይነት ነበር ብዙ ነገር ጸጥ አድርጎ ሊያኖር የቻለው። አሁን ያ ስለላላ ውዝግቦች አሉ። ይሄንን ፌዴሬሽን ደግሞ ለማጠልሸት የሚፈልጉ ኃይሎች አሉ። ስለዚህ እነዚህ ትንሽ ነገር እዚህ ቦታ ቢፈጠር ሰፋ አድርገው ያናፍሱታል። እና እኔ የኢትዮጵያ ህዝቦች ጫዎች ናቸው ይቻቻላሉ። ስለዚህ የሄ ፌዴሬሽን ዲሞክራሲያዊ ቢሆን
እነኚ የፍልሰት ጉዳዮች ከቦታ ወደ ቦታ የሄዱ ንብረት ማፍራት ጋራንቲ መኖር መፍትሄ ይገኛል ብየንም ተስፋ ማደርገው አመልካ ጋጋ መንግስቱ ሉጣና በጦርነት ማከል ነው ያለፈው በጦርነት ማከል ነው እርሶ ደግሞ ቀደም እንዳሉት ሌላ ጦርነት ሊኖር ይችላል ነው አስቀምጣዋል ሁለት ወይም ከዛ በላይ ሶስት ኃይሎች የሚሆኑ ኃይሎች ጣላት አለን ብለው ሲያስቡ ለማዳከም ተቆራኝተው ነበር በጋራ አሁን እሱ ተበተነ ይመስላልና ማከማጋት ይባደናል እንግዲህ ወደፊት እና ያለን ሆነም ቀረግን በጦርነት ማከል ላይ ያለፈው በጣም አስቀቂ ጦርነት እኛ እዚህ ማከል ላይ ስላለን ምናልባት የኢኮኖሚው ጫና ብቻ ነክቶን ይሆናል እንጂ ጦርነቱ ምን ይመስል ይሆን በወሬ ከምን ሰማው በስተቀር አላወቅን ጉዳቱን የውጪ ሚዲያዎች እንደዘገቡት ግን በሚሊዮኖች አለቁበት ጦርነት ነው ተብሏልና ምን አክል ወደ ኋላ መለሰን በምን በምን ወደ ኋላ መለሰን ለምሳሌ በመተማመን ወደ ኋላ መለሰን ወይ በስነድ ቦላ መለሰን ወይ በምን በምን እርሶ በሚረዱት ወደ ኋላ ከለሰን ይሄ አንደኛ ነገር ጦርነት መኖሩ በኢትዮጵያ ታሪክ አዲስ ነገር አይደለም እኔ ከ60 አመት በላይ ነው የኢትዮጵያን ፖለቲካ በንቃት ስከታተለው የነበረው እነኚህ 60 አመታት ጦርነት ነበር ሁልጊዜ አንዱ ሲያልቅ ሌላኛው ይጀምራል እና በኢትዮጵያ አሁን ባለነው ሁኔታ አስተማማኝ ሰላም ሊመጣ አይችልም አስተማማኝና ዘላቂ ሰላም ሊመጣ የሚችለው የዲሞክራሲያዊ የሆነ ስርዓትን ካጸደቅንና ስራ ላይ ማዋል ከጀመርን በኋላ ብቻ ነው እና አሁን ባለንበት ሁኔታ በጣም አጣዳፊና አስፈላጊ የሆነው ይሄን ፌዴሬሽን ዲሞክራሲያዊ ማድረግ ነው ያ ሳይሟላ ግን ሰላም ይኖራል ብሎ መጠበቅ የሚቻል አይመስለኝም መልካም በጥቅላለው ግን መጨረሻው መገመት ይችላል መተንበይ ይችላል እኔ የምፈልገውን አሁን እንዳስቀመጥኩት ነው ይሄም ፌዴሬሽን ዲሞክራሲያዊ በማድረግ ዘላቂ ሰላም ሊመጣ ይችላል የሚል እምነት አለኝ ነኝ ያም ጭቅጭቅ አይኖርም ማለት አይደለም ግጭቶች አይኖሩም ማለት አይደለም ግን የግጭቶቹ መንስኤዎች መፍትሄ በዲሞክራሲያዊ መንገድ ይገኛሉ ብለን ካመን ከግጭት የበለጠ በሰላም መወዳደርን ስራ ላይ እናውለዋለን ብዬ ተስፋ እያደረኩ ነው። ሌላው የአማራ ብሔረተኛነት 5-6 ዓመት 7 ዓመት የሆነው ገና ድክድክ እያለ ነው ብዬ ነው የምረዳው እኔ ገና ትንሽ ነው ወጣትም አልሆነም ገና በጣም ትንሽ ነው ይሄ የአማራ ብሔረተኛነት ምን እንደሚፈልግ በፍጹም ለማወቅ አልቻልኩም እኔ በርግጥ ቀደም እንዳነሳ ነው ይሄ በህገ መንግስቱ የተቀመጠ ቢሆንም እንኳን በህግ ከቦታ ይወጣልኝ እዚህ መተ ነው ያለፈልኝ ይሄ እኔ ቦታ ነው ይሄ የኔ ማዕድን ቦታ ነው ለምን ተነካዋል ምን በርካታ ጭቆጭቆች አሉ እነሱ በህግ ቢፈቱ ነበር የሚሻለውና መገደሎች አሉ ማንነት ይሄን ይሰማኩም ራሱ የሚያምነው ነው ገለልተኛ ቡድን ነው ብዬ ገለልተኛ ተቋም ነው ብዬ ስለማምን ነውና ግን ይሄ ብቻውን ጥያቄ ይሆናል ወይ እሱንም እኔ ለመረዳት ሞክሬ ነው እንጂ በቅጡ በወረቀት ተደርጎ ለምሳሌ የኦሮሞ ፕሮቴስትን ስናነሳ እናንተም የታገላችሁበትን የኦሮሞ ጥያቄ ሲነሳ ያለ እፍረት ባለፈው እንደነገሩኝ
ያለ መሸማቀቅ ለኦሮሞ ይሄ ይገባል ይሄ ጥያቄያችን ነው ሚል ተቀምጧል። እኔ አሁን የአማራ ብሔረተኛነት ምን እንደሚፈልግም አላውቅም። እውነት ለመናገር በወረቀት እስካልተቀመጠ ድረስ ላገኘዋል በምንም ሁኔታ ልረዳው አልቻልኩም። ቂም በቀሎች ናቸው ያሉት፣ መገዳደል ነው። ያ የበቀል እርምጃ ጠላት በሚሉት ላይ ለተወሰነ ጊዜ እርካታ ይሰጥ ይሆናል፣ ጀግና ያስብል ይሆናል እንጂ ዘለቄታዊ የሆነ መፍትሄ የለውም። ነገር ግን የአማራ ብሔረተኛነት ደግሞ እድለኛም ነበረ ብዬ አስባለሁ። እኔ ከፊቱ የቀደመው የትግሬ ብሔረተኛነት አለ፣ የኦሮሞም አለ፣ ሌሎችም እንደዚያው ብሔርተኛ እድሜ የቆጠሩ በህመም ውስጥ ያለፉ ይመስለኛል። እኔ ብቻዬን እንዳላወራና ምንድነው ችግሩ የአማራ ብሔረተኛነት ወረቀትን ካለማሰናዳት ጀምሮ? አንደኛ ነገር ብሔረተኝነት በመጀመሪያው ጊዜያት እንደዚሁ ናቸው፣ በተቃውሞ ላይ ነው። ይሄ ጎደለብኝ፣ ያ ጥቃት ደረሰብኝ ማለትን ማጉላት የማንኛውም ብሔረተኝነት የቅድሚያ ግዴታዎች ናቸው። እኛም በዛ አልፈናል። አሁን ግን የኦሮሞ ሰከን ያለ ይመስለኛል። ብዙም መንገድ ስለመጣን ሰክኗል። ይሄ አንድ ችግር ነው። ገና ማቆጥቆጥ ስለጀመረ የአማራ ብሔረተኝነት ማንኛውም ብሔረተኝነት እንደሚያሳየው ያንን ጸባይ እያሳየ ነው። ይሄ የሚገርም አይደለም። ሁለተኛ ልዩ የሚያደርገው የአማራን ብሔረተኝነት የአማራ ማንነትና ኢትዮጵያዊነት ይደራረባል። ኢትዮጵያዊ ለመሆን የአማርኛ ቋንቋ፣ የአማርኛ ባህል፣ የአማራ ታሪክ እንደ ግል ታሪክ መውሰድ ግዴታ ነበር። ዋሊን መኮንን እንዳለው ቱ ቢ አን ኢትዮጵያን ዩ ሃቭ ቱ ዌር አን አምሃራ ማስክ ነው ያለው። ትክክል ነው። ቅርብ ጊዜ አንድ ስብሰባ ላይ ኢትዮጵያዊ ሆን ካለችኝ አንዲት ልጅ ለምን ብትባል አማርኛ ህይወት ትናገራለህ እና አማርኛ መናገር ኢትዮጵያዊ የሚያስብል ከሆነ ብዙ ሚሊዮኖች ዘመዶች አሉኝ እኔ አማርኛ የማይናገሩ በኢትዮጵያ የሚኖሩ በኢትዮጵያ ተወልደው ያደጉ ለኢትዮጵያ የተዋጉ ዛሬም ለመዋጋት ዝግጁ የሆኑ ለኢትዮጵያ ግብር የሚከፍሉ እነኚህ እንግዲህ ኢትዮጵያዊ አይደሉም ማለት ነው፣ አማርኛ ስለማይችሉ። አማርኛ የማይችሉበት ደግሞ አማርኛ የሚተላለፈው በትምህርት ቤት ነው። ትምህርት ቢስፋፋ ሁሉም አማርኛ ችለው ኢትዮጵያዊ ለመሆን ይችሉ ነበር። ያ እድል ግን አልደረሳቸውም። ስለዚህ ድሮ ኢትዮጵያ ሃይማኖት ኦርቶዶክስ በነበረበት ጊዜ በንጉሱ ዘመን በኢትዮጵያ የሚኖሩ እስላሞች ይባል ነበር። የኢትዮጵያ እስላሞች እንዳይባል አይገጣጠም እና በኢትዮጵያ የሚኖሩ እስላሞች ይባል የነበረው አሁን ደግሞ በኢትዮጵያ የሚኖሩ ኦሮምኛ ተናጋሪዎች፣ አፋርኛ ተናጋሪዎች፣ ወላይትኛ ተናጋሪዎች አሉ ማለት ነው። ስለዚህ ይሄ ዞሮ ዞሮ የሚያነሳው ጉዳይ አለ። ዜግነት ምንድን ነው? እንዴትስ ዜጋ ሊሆኑ ይችላሉ እነኚህ የብሔረሰብ አባላት?
بميلو يهي بزيه آگر أبيوت تكاهدوال هلت جيزي جن يزيجنات قد داي يزيجنات مبتوش قد داي قلتوا الوطو يا بيوت أنا زيجنات مبتوش من دناتشو بلن بنزار الزراتشو ودا مفتيه يا كربانال بيه أمنالو ملكام متامترو ليلو يتوسنك زي ملسو لينيا قالو جن ماهون ماديس نقر سلال لنو برومي سلام عدد لما ياهون لمن ناكونا طورنت على تتكتكل على لنا من قست لمو ونقشاني بلو سمات شوني تاروهال ناسو برقت راسا شوني نندما يلو تدقا قامي قزي تناقر يالو نا بيتان زانيا يا لسمة منت تقام دو نبال سمة منتو يالا سمة منت اند تبتنا سمتنا لنا تسفى نبال يعني هي نقر من الوقت با لا أوروميا لازوتو سلام يا مدال بي تسفى نبال يعني من تازبو عندنا نقر كسامنت بلاينو توايوت يهراسو عند بوزيتيف نجر بيوسد ان شاء الله نو ابزانياون غيزي ومبرينا منغس سيغناي ني ومبري ميلو لما قال لا ايدلم تدق يزو چاكا يغبا بتيوبيا تاريخ ومبري سلمي بال نو انيا ومبري يوت نبر نبي يسلمو وسد نو إن يا ويت راسو بتأم كبانو إن كسامنت بلاي مواجهة تشو تدمام طال مالتنا يتقايا يروت ما سابو تشالو مالتنا ما تواك لإلاي درسوال مالتنا نا ولتنياو أبرتاج قداي بزيو يا بقى لا لا لوم دعنا تجناهن مفتيس كي جندرس نواي يعلم بلال نا تسوام من نادرجو بكربون دعنا ولتنيا زور دري كهدال بلنوم من تبقو تصفى مني يا درجنا نو. مكنتوني كم تعلو بمن مكنتي هي مجمرة وقديا لسما من تندلقة. على وكم نا بزوجت بالجبايش علينا. بالك. ليلو كذي كسم من توقع تن تعيزو سوتش سكر مايوت. ين تاتاكيون بودين منغست اونكشاني ميلون بودين يوكلوت لا دردر يوكلوت بروفيسور محمد حسن بزو شو سيغر مايو مساچون لزا باوكلنا متايتون من يلالو مالت هين وكيله نو بلو يمي فرجو يا ميدرا درو بودينو امرارنو نا مبتونو اني بذا هنيتا وسط راسين باغي ممرطو راسي مهدنو راسي مهد مالچلبت هنيتا وسط كهونكو گن اني ني ميمسل بني هنيتا بني تمساساي هنيتا وسط ياله سو اندي وكلن يا درغالو نا بروفيسور محمد حسن انيس كاو قاو درس دبزو امات دمو اقوالو ي اونا غابال مهونو ماچي اند تجمر علاكم درو ي اونغ دغافي درجيت ابال نبره
ኢትዮጵያ ተማሪ ኦሮሞ ተማሪዎች በአውሮፓ ተማሪ በነበረ ጊዜ ግን ምን ጊዜ አባል ሆኖ እስከዚህ ደረጃ ከፍ ብሎ ወኪል ሆኖ በዚህ ድርድር ላይ እንዲሳተፍ እንደተመደበ እኔ ማቀው ነገር የለም። ስለዚህ ሰዎች እንዳሉት እርሶም እንደ ሌሎች ሰዎች ፕሮፌሰር ማመዳስን በጽሁፍ በትምህርት የኦሮሞን ሁኔታ በማጥናት በመመራመር የሚታወቁ ሰው ናቸው። እና መቼ ነው እንደዚህ አይነት የትጥቅ ትግል ውስጥ ገብተው እስከ ውክልና የደረሱት የሚለውን እርሶም ገርሞታል ማለት ነው? በጣም መልካም። በዚሁ አልፋለሁ ይህን ጥያቄ። ሌላው በስተመጨረሻ ማነሳው መንግስት ያስራል ሰዎችን፣ ትንሽ አክርሞ ይፈታል። አይ ቲንክ የሚፈታው ፍርድ ቤት ነው የሚመስለኝ። እና ምንድን ነው የዚህ ነገር ራሱም ለመናቅ ምንም አልገባኝም። ሰዎች ይታሰራሉ፣ ከጥቂት ጊዜ በኋላ ይፈታሉ። በእርግጥ የማይፈቱ ሰዎችም እንደነበሩ አይተናል። ፍርድ ቤቱ ሲፈታቸው ፖሊስ ፈልጋቸዋለሁ ያለ የሚያቆያቸውም ሰዎች ሁኔታ የታየው በዚህ ዘመን ነው። ህወሓት መራሹ ዘመን አንድ ጊዜ ብቻ ነው ለታሪክ የነበረው። አቶ ሴ አብራ ፍርድ ቤቱ ከፈታቸው በኋላ መልሶ ከበር ላይ የያዛቸውን ታሪክ ብቻ ነው የምናስታውሰው በታሪክ። ይሄኛው ፈልጎም እፈልጋለሁ ፖሊስ ያስቀራል። ከዛ ደግሞ ተጠረጠሩ፣ በከባድ ወንጀል ተጠረጠሩ ተብሎ የሚታሰሩ ሰዎች ደግሞ ከሁለት ሳምንት ምናልባት ከዘለለ አንድ ወር ረጅሙን ጊዜ እነ ጀዋር ናቸው በእስር ቤት የቆዩት በዚህ በአምስት በስድስት ዓመት ታሪክ ውስጥ። እና ምንድን ነው ይሄ ነገር? በሌላ ሀገር በሰከነ ዲሞክራሲያዊ ስርዓት ማጣራቱ የሚካሄደው ከመያዝ በፊት ነው። እርግጠኛ ካልሆነ ፖሊስ አይዝም። ማስረጃ ካጠራቀመ በኋላ ነው የሚይዘው። ከማሰራችን በፊት እናጣራለን እንጂ ማስረጃ፣ በቂ ማስረጃ ሳይኖረን ከአሁን ወዲያ ሰው አናስርም ተብሎ ነበር። ያ ደግሞ ተስፋ ፈጥሮ ነበር። አሁን ከተያዝክ በኋላ ወንጀልህን መፈለግ፣ ወንጀልህን ማጥናት፣ ወደዛ ተመልሰናል። እንግዲህ በዚህ ሁኔታ ስናይ እያወቅን ይህን ቀይራለን እያልን ግን አቅቶን ወደዛው የምንመልስበት ሁኔታ ካለ የፖለቲካ ባህል ሆኗል ማለት ነው። ስለዚህ ዞሮ ዞሮ ከዲሞክራሲያዊ ስርዓት መቋቋም ጋር ይያያዛል። በተጨማሪ የዜግነት መብቶች ምን ምንድን ናቸው የሚለው በግልጽ ስላልታወቀ በዚህ ላይ በሰፊው ተያይተን የዜግነት መብት ምን ምንድን ናቸው፣ መብቶች ምን ምንድን ናቸው ብለን ካስረገጥን በኋላ ከዚህ ልንወጣ ተስፋ እናደርጋለን ማለት ነው እንጂ ይሄ እንደ ፖለቲካ ባህል የሆነ የመጣ ጉዳይ ነው መሰለኝ። የኢትዮጵያ ኢኮኖሚ ምንም ያመጣ ይመስሎታል? ቅድምም እንዳልኩት ምን ምን መለሰን ወደኋላ ብዬ ጠይቄዎት ነበር፣ የመለሱልኝ አልመሰለኝም። እና በምን በምን መለሰን ወደኋላ? ጦርነቱ የሚለው አንደኛው ኢኮኖሚው ነው አይደል? ጦርነት ሁልጊዜ ለኢኮኖሚ ጥሩ አይደለም፣ አውዳሚ ነው። እና ጦርነት መፈጠሩ ራሱ የዚህን ሀገር ኢኮኖሚ ጎድቶታል። አንደኛ ነገር ኢትዮጵያ እስከ ዛሬ ደሃ አገር ሆና የቀረችው ጦርነትን ማሸነፍ ስላቃተን ነው። የጦርነት ሀሳብ በውጊያ ሰውን ገድዬ ሀሳቤን አስረግጣለሁ
يميلو أساب موني نتن دهونة سلال تردانو هي أجر كبزو أجروش يتشال هنيتا ألو أيرو كونجونو يوها بزات ألو ي معدنات ألو لا إيش ما أمتشينو نا يهي أجر كدهنت موتات ياكاتو تورنت كات أيسلو هنا نو باينينيني يهنن سانفتا يزين أجر إقonomي أستما ماي مسرات لاي مجمبات ميتشال أي مسلاني نا يهي تورنت قطوتال بهولت هنيتا يتفنق لو حزب بمليون نو ميقطرو يودمو نبرت ببليونوچ نو ميقطرو نا بكزي بتچماري كوچي گنيونتاچين گار يازال يا يوتي غنيونت دمو ببدر سلمن نور بدر ماغنيت لاي تصنو فطروال يهه غله يهونو يطورنتو غفيتوچ ناتشو بيامنال ملكام ياكو تشيمبر مدرسكو اغزابير ستل ملكام بدل يونلت دنامش أشيء تمكنت في برنامج بس جالس أعمل بليلة برنامج بليلة عن غراس كمان كناي بيجالك بات ناس تلين.